ሶ እዚህ ጋር ስትመጡ እንግዲህ ፋይል ላይ የነበረውን ነገር አየን። ሆም ጋር ስትመጡ ብዙ ነገሮች አሉ። አሁን እዚህ ጋር ክሊፕ ቦርድ ይላል ክሊፕ ቦርድ ይላል። ክሊፕ ቦርድ ላይ ኮፒ ፔስት የሆኑ ፋይሎችን የምታገኙበት ነው። አንድ ነገር ከሌላ ቦታ ኮፒ አድርጎ ልክ ቃን ከሌላ ቦታ አንስቶ አምጥቶ እንደማስቀመጥ ማለት ነው። እዚህ ጋርም የተጻፉ ጽሁፎች፣ ፒክቸሮች፣ ቪዲዮዎች፣ የድምጽ ፋይሎች ከሌላ ቦታ የሶፍትዌር አፕሊኬሽኖች ሊሆኑ ይችላሉ ከሌላ ቦታ ኮፒ ተደርገው ተነስተው በሶፍትዌሩ አሰራር አማካኝነት የሚመጡ ናቸው። ስለዚህ እነሱን ማኔጅ የምታደርጉባቸው ኪዎች ናቸው እዚህ ያሉ ማለት ነው። እነሱን ማኔጅ የምታደርጉባቸው ቱሎች ናቸው እዚህ ያሉ። ከዛ ውጭ ግን እዚህኛው ካቴጎሪ ስትመጡ ፎንት የምትላለች እዚህ ጋር እንደምታዩት ፎንት የምትላለች ብዙ ነገሮች አሉ። አሁን ለምሳሌ እዛው ሬዲ ሜድ የሆኑ የፎንት ታይፕ አለ። ፎንት ታይፕ አለ ለምሳሌ ካሊብሪ የሚል ፎንት ታይፕ አለ። የአጻጻፍ አይነቱን የምትለዩበት ማለት ነው። አጻጻፍ አይነቱን የምትለዩበት ማለት ነው። እዚህ ጋር እቺን ብትነኳት እቺን ድሮፕ ዳውን ቦክስ አለች እዚህ ጋር እቺን ብትነኳት ብዙ አይነት ነገሮችን አክሰስ ማድረግ ትችላላችሁ ማለት ነው። ስለዚህ ወደ ታች ማውረድ ወይ ደግሞ እቺን ይዛችሁ እቺን መሳብ ነው። ወይ ደግሞ የማውዟን ስክሮል ማድረግ ነው። ወይ በተናም እንዲሁ እናንተ በሚመቻችሁ ስክሮል ማድረግ የግድ ይላል። እንደ አይነት ቤዚክ ነገሮችን እንኳን ብትለምዷቸው ጥሩ ነው። ለተለያየ አይነት አጻጻፍ ፎንት ስታይል የሚባለው ነገር እዚህ አለ። ከዛ ፎንት ሳይዝ ነው እዚህ ጋር እንደምታዩት 11 ነው ዲፎልት ሳይዝ 11 ነው። መጨመር ከፈለጋችሁ አይዘር እዚህ ጋር መጻፍ ትችላላችሁ 100 ማድረግ ትችላላችሁ። አለዚያም ደግሞ ጀስት እናንተ ክሊክ አድርጋችሁ ከነዚህ መካከል አንድ ላቱን መምረጥ ይቻላል ማለት ነው። ሌላ እዚህ ጋር መጨመር መቀነስ አለች ኢንክሪዝ ፎንት ሳይዝ ሚላላ ዲክሪዝ ፎንት ሳይዝ እንደምታዩት ወደ ታች ናት ትራያንግሏ ይሄ ደግሞ ወደ ላይ የመጨመር አይነት አቅጣጫ ያለው ነው። ሌላኛው ደግሞ በስሞል እና በካፒታል ሌተር መጻፍ ትፈልጉ የመጀመሪያው ፊደል ካፒታል ቀጥሎ ሁሉም ስሞል ሁሉም ካፒታል እንደገና እያንዳንዷ የመጀመሪያው የሁሉም ቃላት የመጀመሪያው ፊደል just like ካፒታል ወይ ደግሞ መቀየር ካፒታል የነበረው ስሞል የነበረው ካፒታል አድርጎ እንዲቀይርላችሁ የምትፈልጉ ከሆነ በዚህ መንገድ እነዚህን መጠቀም ትችላላችሁ። እየሰራን ብናየው የተሻለ ይሆናል አክቹአሊ። ስለዚህ የሆነ ነገርን እንጻፍ ለምሳሌ you only one for yourself ነገር እንጻፍ። አሁን ይሄንን አጻጻፍ ፎር ኤግዛምፕል በሌላ አጻጻፍ በፈልገው መምረጥ እችላለሁ። እሺ ላይክ እንደምታዩት ለውጥ እንደምታዩት ነው። እሺ በፈለኩት ፎር ኤግዛምፕል እንደዚህ ባደርገው ሳይዙን አይዘር እዚህ ጋር መጨመር እችላለሁ አለዛ ደግሞ እዚህ ጋር በፈለኩት አይነት መጠን እስኪደርስልኝ እቺን ክሊክ እያደረኩኝ የመጀመሪያውን ወይ ደግሞ መቀነስ ከፈለኩኝ እንደዚህ ማድረግ እችላለሁ ማለት ነው። ከዛውጭ ቦልድ ማድረግ እችላለሁ። እንደምታዩት ትንሽ የፎንት ታይፑ ነው እንጂ ፎንት ታይፑን ለምሳሌ ልቀይረው እንደምታዩት ምን ያህል ለውጥ እንዳለው ማየት ትችላላችሁ። ቦልድ ደመቅ ያለ ጽሁፍ ማድረግ ማለት ነው። ደመቅ ያለ ጽሁፍ ማድረግ ኦኬ። በጣም አሁን ቦልዱን በደንብ የሚለይ የሌላ ነገር ሌላ ፎንት ታይፕ ልፈልግና ኦኬ ያ በጣም አሁን በጣም መለየት ይችላል። ይሄ ቦልድ ኢታሊክስ እንደዚህ ልክ ገደድ ያለ ነገር አያችሁት? ወይ ደግሞ እንዲሰመርበት የምትፈልጉ ከሆነ አንድ መስመር ሁለት መስመር ነው ወይ ደግሞ የመስመር አይነት መለየት ከፈለጋችሁ ልክ ዩ ቀጥላለች ወይ እቺ ድሮፕ ዳውን ቦክሷ እቺኛን መንካት እቺ ወደ ታች ቀስት ያለችዋን ነገር
ወደታች መንካት ከዛ የምትፈልጉትን አይነት ላይን መርጣችሁ ጀስት እንደዚህ ማድረግ ትችላላችሁ ማለት ነው። ለምሳሌ ዚግዛጉን ብፈልገው እንዲህ ማድረግ እችላለሁ። ከዛ ኢቭን የዚግዛጉን ከለርም እዚሁ ላይ መለየት እችላለሁ። እንደምታዩት ነው እንግዲህ ይሄ እንደዚህ ማድረግ እችላለሁ ማለት ነው። ከዛ ውጭ ደግሞ ምናልባት ከጽሁፍ መካከል እያነበባችሁ ቢሆን ስትራይክ ስሩ የሚባል ደግሞ ስርዝ ማድረግም ይቻላል። አሁን እንግዲህ ሴሌክሽን ታውቃላችሁ ብዬ አስባለሁ። አንደኛው ወደዚህ ከጽሁፏ በግራ በኩል እንደዚህ ስታንቀሳቅሷት ይቺ አቅጣጫዋ ትቀየራለች። እንደምታዩት ይቺ ትቀየራለች። አሁን እዚህ ጋር ለመጻፍ ሬዲ የሆነ ከርሰር ነው የምታየው። ከዛ ውጭ ግን ወደዚህ ስታርጓት ይቺ አቅጣጫ ትመጣለች። ስለዚህ እዚህ ጋር ስትመጣ ክሊክ ማድረግ ወይ ደግሞ የምትፈልጉበት ቦታ ላይ አድርጋችሁ ሌፍት ክሊክ ጠበቅ አድርጋችሁ እንደያዛችሁ ማውዟን ማንቀሳቀስ ነው ወደምትፈልጉት ቦታ። ከዛ ሲሆን መልቀቅ ሁሉ ነው። ኤኒዌይስ ሴሌክሽን አታውቁም ብያለሁ፣ ግን ለሁሉም እንዲሆን ነው ይሄን ቱቶሪያል እየሰራሁ ያለሁት። ኦኬ ሶ ሴሌክት ላድርገው ሁሉንም። ከዛ ስትራይክ ስሩ ማድረግ ይቻላል። ስለዚህ እቺን ክሊክ ባደርጋት ላይክ የተሰረዘ ነገር ለየችም እንዲሁ ስትራይክ ስሩ ማድረግ ይቻላል። እሱን ለማጥፋት ራሱን ክሊክ ማድረግ ነው። ኦል ኒል ተፈታውን ስርዝ ማድረግ ይቻላል። ከዛ ውጭ ደግሞ ምናልባት ኬሚስትሪ ትማሩ ከሆነ ሰሌችቶ የሚለው እችቱ ነው አይደል? ስለዚህ እችቱ ትክክለኛ አጻጻፍ እንደዚህ አይደለም። ስለዚህ ሁለትን የብቻዋን ሴሌክት ማድረግ ጀስት የምትፈልጉበት ቦታ አስቀምጣችሁ ከርሰሯን በቀኝ በኩል ካረጋችሁት ከምትፈልጉት ወደ ግራ ሌፍት ክሊክ አድርጋችሁ ወደ ግራ ማንቀሳቀስ ማውዟን ሴሌክት አድርጋችኋት ከዛ በኋላ እዚች ጋር መጣችሁ ሰብስክሪፕት የምትለዋን ክሊክ ማድረግ ነው። ሰብስክሪፕት ከዛ ውጭ ደግሞ የጻፋችሁም ቢሆን ለምሳሌ ኤች ብላችሁ የሚቀጥለው መውረድ አለበት ብላችሁ ካስባችሁ መጣችሁ ሴሌክት አላደርግም ካላችሁ ማለት ነው እቺን x2 የምትለዋን ተነካችሁ በኋላ ልክ እንደዚህ አይነት ሼድ ስትሆን ሁለት መጻፍ ነው። ከዛ ቀጥሎ ያለው ሌተር ስለማያስፈልገኝ ማውረድ ስለሌለበት ምክንያቱም እንዲህ በቀጥል ጀስት እንዲህ አይነት ነገር ነው ያመጣ። ስለዚህ ቀጥታ መጥቼ ራሷን x2 የምትለዋን ስነካ ትጠፋለች። ከዛ ኦ ካፒታል ስላልሆነ ነው። እዚህን ካፒታል ብታደርጉት just like this። ከዛ ውጭ ደግሞ x square አሁን እንደምታዩት x square እንደዚህ አይደለም አይደል? ስለዚህ ሁለቱን ሴሌክት አድርጉ። ከዛ በኋላ ከx2 ቀጥላ ይቺ x square የምትላለች እሷን መንካት ይሄው x square። ከለር መስጠት ብትፈልጉ ለምሳሌ እቺ የምትለውን የብቻዋን ከለር መስጠት ሁለቱን ሴሌክት ማድረግ ሴሌክሽኑ ተመሳሳይ ነው ለሁሉም። ከዛ ከለር መስጠት ይቻላል። ከዚህ መካከል ከለር መምረጥ ይቻላል። just like this። ኦኬ x2 ወይ ደግሞ ቅድም እንዳልኳችሁ xን ጻፉ። ኦኬ ሶሪ xን ጻፉ። ከዛ ስኩዌር እንዲሆን ስለምትፈልጉ መጣችሁ x ስኩዌር ንኩ 2። ከዛ በኋላ ያለውን አንፈልገውም። በቃ ጨረሳችሁ። ሌላው ጀስት ስሞል ሌተር ካፒታል ላይ ይሄን ነገር የተለያላችሁ እንደ ሴንተንስ ስትራክቸር የመጀመሪያዋ ማለት ነው። ለምሳሌ ሁሉንም ስሞል ማድረግ ብፈልግ ጀስት ሴሌክት አድርጌ ሎወር ኬዝ ማድረግ ነው። ሁሉንም አፐር ኬዝ ከሆነ ደግሞ ተመልሳችሁ መጣችሁ ጀስት ላይክ እንደዚህ አፐር ኬዝ ማድረግ ነው።
ሁሉንም ስሞል ከሆነ መጣቸው እንደ ስሞል ማድረግ ነው። ካፒታላይዝ ይችላል የመጀመሪያውን ሁሉንም ካፒታል ያደርጋል እንደምታዩት ማለት ነው። የመጀመሪያውን ካፒታል ያደርጋል ማለት ነው። ከዛ ውጭ ቱግል ካልሁት የትም ይሆነው እዩት ቀየረው ተቃራኒ ስራ ቅድም ሲሰራ ከነበረው ተቃራኒ ስራ ያልኩት ነው። just like እንደ አንድ ነገር የምትፈልጉ ከሆነ ይሄን ማድረግ ይቻላል። ወደ ኖርማል ስትራክቸር ልቀይረው so የማያስፈልገንም ከዛ ለምሳሌ ወደ ሌላ አድቫንስ ራይቲንግ ሲስተም እንድንል እዚህ ጋር ፎንት ላይ ነው እንግዲህ ሁሉ የሰራን ያለነው መምረጥ ትችላላችሁ። just ዊንዶውስ 16 2016 ማለት ነው 2016 የምትጠቀሙት ሆነና ከዛ በኋላ ያሉት ተመሳሳይ ነው የሚሆነው ያለው ሁኔታ just እንደ ታጻጻፍ መጻፍ ትችላላችሁ ማለት ነው። ታጻጻፍ እንደዛ አርቲስቲክ የሆነ ነገር የምትፈልጉ ከሆነ ማለት ነው። አውትላይን ማለት ከሌተሩ የመጀመሪያ የምትፈልጉ ከሆነ ማለት ነው አውትላይን። ከዛዎች ግን ለምሳሌ ቀለሙን በቀየረው አውትላይኑ ቅድም ሰማያዊ ስላደረኩት አይቀየርም ውስጥ ያለው ቀለሙ ነገር ይቀየራል። ኦኬ አውትላይኑን ለምሳሌ ቢጫ ላድርገው እጅግ አውትላይን የምትለው መጣ ቢጫ አድርገው ይሄው just like ቢጫ ሆነ ማለት ነው። ከዛ ውጭ እዚህ ጋር ያላችሁ እዛው የተለያየ አይነት አጻጻፍ ነው አርቲስቲክ ነው ይሄ ሁሉ ሼድ ያለው ነገር ማድረግ ትችላላችሁ። ሼድ በውጭ በኩል ያሉ ሼዶች መምረጥ ትችላላችሁ አቅጣጫቸውን ለእናንተ ይስማማል ብላችሁ የምታስቡትን በዚህ አይነት አካሄድ መምረጥ ትችላላችሁ ማለት ነው። ሌላው የሻዶው ነው ሪፍሌክሽን ነው። ሪፍሌክሽን ያው ነጸብራቅ ነው ልክ እንደ መስታወት እዩትም የሆነውን ነገር ለምሳሌ ሪፍሌክሽን የተለያየ ሪፍሌክሽን አለው እዚህ ጋር ለእናንተ የተመቻችሁን መምረጥ ትችላላችሁ። አሁን እዚህ ጋር እንደምታዩት ሪፍሌክሽኑ የላይኛው ጽሁፍ ሪፍሌክሽን በጣም እየታየ ነው። አሁን እዚህ ጋር ሳይዙን ብጨምረው ተመልከቱት ሪፍሌክሽኑን አቅጣጫውን በቀየረው or ደግሞ just like ፈርዘር ያለው ነገሮችን ሌላ ጊዜ እናያለን። እዚህ ጋር ያለውን ኦልሬዲ ፕሪሴት ደግሞ የተዘጋጁትን በዚህ መንገድ መርጣችሁ መጠቀም ትችላላችሁ ማለት ነው። ኦኬ ሌላው ግሎ ነው። ከጽሁፉ የሚያበራ በቃ ዙሪያውን የሚያበራ የሚያንጸባርቀውን የሰማያዊ ግሎ ሰማያዊ የሆነ የሚያበራ ነገር just ሰማያዊ ከለር ነው ያው የደመቀ ይሄዳል። ተመልከቱ የደመቀ ይሄዳል። ሰማያዊውን መቀየር ብትፈልጉ አሁንም ተመልሼ ግሎ ጋር እመጣለሁ። ከለር ቀየር እዚህ መጥቻውን ወደ አረንጓዴ ባደርገው just like this ግሎ ሆነ ማለት ነው። ሁሉንም ሴሌክት እናድርግና just ወደ መጀመሪያው ነገር እንድንመጣ እናድርገው። ስለዚህ አሁን ይቺኛዋን እንንካ አያችሁት ይቺኛዋ ከዛ የማጥፊያ ነገር አላት አይደል ክሊር ኦል ፎርማቲንግ ማለት ነው። ማንኛውንም የተሰራውን ያሸበረቀውን ሁሉን ነገር የተጨማመረውን ነገር ያጠፋና ቀድሞ ወደ ነበረው ነገር ይቀይረዋል ማለት ነው። ወደ ነበረው ነገር ለመመለስ ኮንትሮል ፕላስ ዜድ ኪቦርዳችሁን ማለት ነው ወደ ነበረው የበፊቱን ስራ ለማግኘት ኮንትሮል ፕላስ ዜድ በነካው ቁጥር ስንሰራ የነበረውን ሁሉ ማግኘት ይችላል። ከዛ ግን ወደፊት የተሰራውን ስራ ለማምጣት ደግሞ አሁን ወደ ቅርብ ኮንትሮልን እንደተጫናችሁ አሁንም ዋይ ኪቦርዳችሁ ላይ ዋይን በደጋግማችሁ በነካችሁ ቁጥር ኮንትሮልን ሳትለቁ እንደ አይነት ለውጥ ማየት ትችላላችሁ ማለት ነው። ኦኬ ሴሌክት ላድርግና ትንሽ ከፍ ላድርገው ሳይዙንና ኦኬ ከዛ እቺኛዋን ነች ይቺ ማለት ሃይላይት ማለት ነው። ስታነቡ ለምሳሌ መጽሐፍ ላይ የተወሰነች አካባቢ የመጣችሁ ሃይላይት ታደርጋላችሁ። ልካም ሴሌክት አድርግና ሃይላይት አሁን ቀጥታ በነካት
በቢጫ ሃይላይት ሆነች ማለት ነው። አሁንም ሴሌክት አድርግና ከለሯን መቀየር እችላለሁ። እዚህ ጋር የምትፈልጉትን ከለር መምረጥ ትችላላችሁ። ጀስት አንድ ያድርጎ ሃይላይት በባህሪው ጀስት ሴሌክሽንን ያጠፋል። ሃይላይት ካደረገ በኋላ አፍተር ኢፌክት ጋር ሴሌክሽንን ያጠፋል። ከዛ በኋላ ምንድነው እንደገና ሴሌክት ማድረግ አለባቸው። ፎንት ከለር ባስተካከል ፎንት ከለር አያችሁት? ከኤ ቀጥላች ቀለም ፎንት ከለር ይላል። አሁን ወደዚህ ጠጋ ብታረጉ ሆቨር ብታረጉ እዚህ ጋር change the color of your text ይላል። ሴሌክት ያደርጋችሁትን ማለት ነው። ሴሌክት ሳታደርጉ ምንም ነገር ብትቀያየሩ ለውጥ አያመጣም። ተመልከቱ። አያው ነገር ግን ሴሌክት ላድርግና ከለሩ ልቀይረው የቴክስቱን ተመልከቱ። አያው ያንቀሳቀስኩት ነው ዝም ብዬ ክሊክ ባደርገው just like ስለዚህ እቺኛውን ሃይላይቷን ላጥፋት። የብቻዋን ሴሌክት ላድርግና ሃይላይቷን ለማጥፋት መልሼ ሃይላይት የምትለዋን መንካት ነው። ይሄ ጠፋ ማለት ነው። ስለዚህ ይሄ የፎንት አገልግሎት ነው። በቃ ባይ ዲፎልት ያለው ነገር ላይ መስራት ትችላላችሁ ማለት ነው። ኦኬ ከዚህ ፎንት ላይ የተለያዩ ስራዎችን መስራት ትችላላችሁ ማለት ነው። ስትጽፉት የነበረው ይሄ ይሆናል። ስለዚህ ለምሳሌ ይሄንን ኮፒ ላድርገው ሴሌክት አድርጌ አይዘር ራይት ክሊክ አድርጋችሁ ኮፒ ማድረግ ትችላላችሁ። ከት ማለት አለ ግን ጀስት ሌላ ቦታ ላይ ፔስት ልታደርጉ ትችላላችሁ ግን ከነበረበት ፋይል ላይ ጠፍቷል ማለት ነው። ስለዚህ ኮንትሮል ፕላስ ዜድ ልመለስ ኮንትሮል ዜድ ወደ ነበርኩበት ማለት ነው። ሶሪ ኮምፒውተሩ ስላላይ ነው። ኦኬ ይሄ ነው። ለምሳሌ ኮፒ ላድርግና ራይት ክሊክ አድርጌ ፔስት ልበለው። ስለዚህ ፔስት ያም በእንዲህ አይነት ነገሮች መጠቀም ትችላላችሁ። ፔስት ላድርገው ቅድም ቀለሙን ስለቀየርኩት ነው እንዲህ ያደረገው። ኦኬ ፔስት ብዙ ፔስት ላድርግ። ስለዚህ ኮፒ ሌላው ሁሉንም ከሆነ ደግሞ የምትፈልጉት ሴሌክት ካርጋችሁ በኋላ ኮንትሮል እንደተጫናችሁ ሲ የኪቦርዳችሁን ስትነኩ ከዛ ሁሉንም ስትለቁ ከዛ እዚህ ጋር መጣችሁ ፔስት ማድረግ ትችላላችሁ። ፔስት ለማድረግ ኮንትሮልን ተጭናችሁ ኪቦርዳችሁ ጋር ሾርት ከት ይባላል ቪ እያችሁት የምትፈልጉትን ያህል ፔስት ኮንትሮል እንደተጫናችሁ ቪን ጠቅጠቅ ቪን ጠቅጠቅ ማድረግ ትችላላችሁ ማለት ነው። ስለዚህ ፎንት ላይ ብዙ አይነት ነገር መስራት እንችላለን። ልብ ማለት ያስፈልጋል። ያው ቦልድ አድርገናል just like ኢታሊክስ አድርገናል አንደርላይን አድርገናል ስትራይክ ስሩ አድርገናል። በተመሳሳይ ቀለም በተለያየ ነገር ጽፈናል። ሻዶው ሁሉ ሰጠናል። እዚህ ጋር እንደምታስታውሱት ሻዶው ሁሉ ሰጠናል። ቀለም ሁሉ ቀይረናል። ፎር ኤግዛምፕል ሪፍሌክሽን ተጠቅመናል። ፎንት ለምሳሌ እዚህ ጋር እንትን አድርገናል። ኦኬ የፎንት ቀለም ቀይረናል። የምትፈልጉትን ቀለም ማለት ነው። ኦኬ ከዛ ውጭ ደግሞ ማንኛውንም ነገር ለመቀየር መጣችሁ እዚህ ጋር እቺ ኤ እና ማጥፊያ ያለችበትን መንካት ወደ ነበረበት ሁሉንም እንደሚቀይረው አይተናል ማለት ነው።